ምስጋናው ይቀጥል፣ ዝማሬው ይቀጥል። እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። እንግዲህ ያደግንበት የተወለድንበት የወጣንበት የወረድንበት ይሄ ነው። መስከረም 24 2013 ዓመተ ምህረት ወደ ሰሜን ሸዋ ተጉዘን በነበረበት ጊዜ ይህንን የቅዱስ እግዚአብሔር አብ ቤተ ክርስቲያንን ተመለከትን። ያለውን የልማት እንቅስቃሴም ጎበኘን። የደብሩ ስያሜ በሰሜን ሸዋ ሀገረ ስብከት በአሳግርት ወረዳ የጊና አገር ደብረ ሲና ቅዱስ እግዚአብሔር አብ ቤተ ክርስቲያን ይሰኛል። ስለዚህ የቅዱስ እግዚአብሔር አብ ቤተ ክርስቲያን ሊቀ ሕሩያን አድማሱ ተክለወልድ በ2009 ዓመተ ምሕረት በደብሩ በተዘጋጀ መጽሔት ባሰፈሩት ታሪክ መነሻ ደብሩ የተመሠረተው ከግራኝ መሐመድ ዘመን በፊት ሲሆን በዚያን ዘመን በነበሩ ቀሲስ አርከስሉስ፣ ቀሲስ ሮዳስ፣ ቀሲስ ሉኪያኖስ ሦስት ወንድማማቾች ካህናት ከመንዝ ታቦተ ሥላሴን፣ ታቦተ ማርያምን፣ ታቦተ ኪዳነ ምሕረትን ይዘው ከጠላት ሽሽት ወደዚህ አካባቢ እንደመጡ ታሪካቸው ይተርካል። በስፍራው በወና ቀበሌ ቀፎ መስቀያ ጫካ እየተባለ በሚጠራው ስፍራ ቦታ መርጠው ታቦታቱን በዚያ ሸሽገው ሥርዓተ ጸሎታቸውን ሳያቋርጡ ቀጥለዋል። አርከስሉስ ታቦተ ሥላሴን በመያዝ በዚህ ጊና አገር ከነጭ ገደል ስር መቃኙ አሰርተው እያለ በዛ ወቅት የሰውም የከብትም በሽታ፣ ሞት፣ የእህል ችግር፣ በብዛት የበረዶ መዝነብ ተከሰተ። ታዲያ ይህ ሲከሰት ሱባኤ ተይዞ እግዚአብሔርን ሲማጸኑ በሕልም ተገልጾላቸው የቅድስት ሥላሴን ታቦት በደባል አድርጋችሁ ቅዱስ እግዚአብሔር አብን ዋና አድርጉ፣ እሱ ከሆነ ዝናብ በወቅቱ ይገኛል፣ በሽታም ይጠፋል፣ በረዶም ይቆማል ስለተባሉ እንደተባሉት አደረጉ። በሽታው በጤንነት የእህል ችግሩ በበረከት ተለውጦ የበረዶ ዝናቡም ቆመ። ሊቀ ካህናት ጌታነህ ተክለ ማርያም የአሳግርት ወረዳ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ። ይህ ቤተ ክርስቲያን ሲመሰረት የመጀመሪያ አቅነው አርከስሉስ ይባላሉ። ከዛ ውጪ ይሄ ቤተ ክርስቲያን ለሶስተኛ ጊዜ እንደተሰራ አውቃለሁ በቅርብ እና ቤተ ክርስቲያኑ ከተራ ደብርነት ተላቆ ደብረ ሕሩያን ቅዱስ እግዚአብሔር አብ ብለው ብፁዕ አባታችን አቡነ ኤፍሬም ሰይመውት ነበረ። በ2009 ጥር 13 ቀን እንደገና ይሄ አሁን የምታዩት ቤተ ክርስቲያን በሳቸው ባርኮት ሲፈጸም የበዓሉ አከባበር፣ የህዝቡም ዝግጅትና አቀባበል፣ የካህናቱም የአገልግሎቱም ሁሉ በጣም ያስደሰታቸው ስለነበረ ደብረ ሲና ቅዱስ እግዚአብሔር አብ ብያዋለሁ ብለው ሰይመውት ከዛ ወደዚህ ደብረ ሲና ቅዱስ እግዚአብሔር አብ እየተባለ ይጠራል። ለቤተ ክርስቲያኑ ግንባታም ሆነ ቤተ ክርስቲያኑ ከታነጸ በኋላ ዙሪያውን መታጠር አለበትና ለዚህ ተግባር የተለያዩ የህብረተሰብ ክፍሎች ርብርብ ከፍተኛ ነበር። አቶ ደበበ መድህን የቤተ ክርስቲያኑ የህንፃ አሰሪ ኮሚቴ ሊቀመንበር። ጥንት የነበረ የቦርጃ ኃይሉ የሚባሉ እሳቸው ናቸው አቅሚ። መጀመሪያው ስራው የተጀመረው 2001 ተዋቀር ተመረጠ ኮሚቴ። በ2002 ተጀምሮ ነበር። እንደገና ያቀርቶ ሌላ ኮሚቴ የተዋቀረና ደግሞ በ2003 ዓመተ ምህረት ፋሮ ተጀምሮ 2008 ዓመተ ምህረት ጥር 13 ተመረቀ። ምስጋናው ይቀጥል፣ ዝማሬው ይቀጥል። እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። ስሜ ይትባረክ ትርፌ ይባላለሁ። የቅድስት ክርስቶስ ሳምራና የቅዱስ የደብረ ሲና ቅዱስ እግዚአብሔር ቤተ ክርስቲያን የሰበካ ጉባኤ አባል ነኝ።
እንግዲህ ይሄንን ቤተክርስቲያን መጀመሪያ ላይ ያው ተሰራ ከተሰራ በኋላ ላይ አጥር አልነበረው ሰበካ ጉባኤው እና ህዝቡ እዚያ ያለው መናን ተቀላላ በመሆን የለም ቤተክርስቲያን ተሰርቶ ቤተክርስቲያን ያለ አጥር አያምርም በሚል ህዝቡ ነው በራሱ ተነሳሽነት መታጠር አለበት ነው ያለው በጥሩ ነገር መታጠር አለበት በሚል በብሎኬት በተለሻለ ነገር ላይ መታጠር አለበት በሚል ተስማማ ከህዝቡ ጋራ ህዝቡ ያንን ከተከተለን ተከታይ ካገኘን በኋላ እኛ መስራት አለብን ብለን ነው ተነሳ ነው አሁን ይሄን ምታውትን በር ክፍት ነው አሁን ምታውት በር የለው ክፍት የነበረውን በር ለማሰራት ከ60 እስከ 70 ሺህ ፈጃልና አሁን ብረቱ ገብቷል እሱን ለማሰራት ቃል የገቡልንና ያጓጓዙ የተቃው ገብቷል የተወሰነው አሁን በቅርብ ቀን የዚህ ይሰራል በስፍራው የቅዱስ እግዚአብሔር አብ ጸበል ይገኛል ይህ ጸበል በፈዋሽነቱ የተለያዩ ድንቅ ተአምራቶች እየታዩ ነው ይሄ ደብረ ሲና ቅዱስ እግዚአብሔር አብ ከሚታወቅበት አንዱ ዋነኛ መገለጫው ነው እዚህ ግን ያለ ጸበል ክርስቲያን ቀርቶ ሙስሊሞቹ እየተጠመቁ ስለታቸውን እየሰማቸው ከውሻ በሽታ እያዳናቸው የሌላ የትም ሳይሄዱ እነሱ ጭምር ስለት እያመጡ የሚያስገቡበት ፈዋሽ ጸበል አለው ማለት ነው። ይሄ ቦታ አካባቢ እጅግ ለጸበልተኛ ምቹ የሆነ የጸበል ቤትም ወደፊት እየተሰራ ስለሆነ ያለው የተቸገሩ ሰዎች በደዌ ዳኛ በአልጋ ቁራኛ የተያዙ በሌላ ቦታ ተሚጨናነቁ እዚህ ነጻ ቦታ ስለሆነ ቅዱስ እግዚአብሔር አመተው ቢነግሩትና በጸበሎ ቢጠመቁ በአጭር ጊዜ ችግራቸው ተቀርፎላቸውና ከችግራቸው ተላቀው ወደ ሀገራቸው ስለሚገቡ መተው ቢጎበኙትና በጸበሉ ቢጠቀሙ የሚል መልእክት ነው ማስተላለፍ እንፈልገው። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። በቤተ ክርስቲያኑ በአራቱም አቅጣጫዎች ፈዋሽ ጸበሎች አሉ። በስተ ሰሜን የቅዱስ እግዚአብሔር አብ ጸበል፣ በስተ ምስራቅ የሰማዕቱ ቅዱስ ጊዮርጊስ ጸበል፣ በስተ ደቡብ የአቡነ ገብረ መንፈስ ቅዱስ በተለምዶ ቢራዛ አቦ፣ በስተ ምዕራብ ደግሞ የአቡነ ተክለ ሃይማኖት ጸበሎች ይገኛሉ። እንግዲህ ቅዱስ እግዚአብሔርም ታላቅ የበረከት የረድኤት ቦታ ነው። ብዙ ትልልቅ አባቶች አልፈውበታል። ለኔም ደግሞ ያቶቼ ቅድማያቶቼ እንዲያውም የናት የናት መቃብር በዘች ጋ ነው ፍላፊት ነበር እና እየነላቸው አለ በዘች ፍላፊት ነበር የሳቸው መቃብር በዚ በኩል ደግሞ እናቴ አባቴና ወንድሜ መቃብራቸው በዝነ የተፈጸመው ይሄ ቤቱ የኔ ያናቴ አባቴ መቃብር ነው። ቅድስት ሀገር ኢየሩሳሌምን ሲያስተዳድሩ የነበሩት መምህር ይርዳው እዚህ ያስተዳድሩ ናቸው። ይሄ ሁሉ ታሪክ ዝም ብሎ ተቀብሮ ተቀምጧል። የነ ክብራቱ ክለ ጻድቅ መኩሪያ እዚህ ሀገር ተወላጅ መሆናቸው ብዙ ጸበል አለ። በዚህ ወረዳ ላይ የነ ሳላሽ ገብርኤል፣ የነ ዘንባባ መድኃኔዓለም፣ ራሱ ያብየ ገዳም መድኃኔዓለም፣ የዚህ ይናገር ቅዱስ እግዚአብሔር በውሻ በሽታ የታወቀ ነው። መደጋገማ ይሁን እንጂ የቢራዛ አቦ የሚባል አለ እዚህ የተለያየ ደዌ የሚፈውስ ከዚህ ይሄ ስላለ ይሄን በሚዲያ ብታስተዋውቁልንና ህዝብ ቢጠቀምበት የሚል መልእክት ነው ያለኝ። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። የተመለከትነው የጊና አገር ደብረ ሲና ቅዱስ እግዚአብሔር አብ ቤተ ክርስቲያን ተገንብቶ አገልግሎት መስጠት ቢጀምርም በውስጡም ይሁን በውጪ በርካታ ያልተሟሉ ጉዳዮች አሉ ተብለናል። ቤተ ክርስቲያኑ አሁን የውጭ አጥር ይጎለዋል። የግቢ አጥር እየታጠረ ነው። የውጭ አጥር የለውም። አንዳንድ ነገር ይጎለዋል። ውስጡም ደግሞ ሌላም የሚጎሉ ነገሮች አሉ። እነሱን ጠቁማለን። ለምእመኑ እንግዲህ ይሄ ዙሪያው ያልታጠራጥራለ እስካሁን ድረስ የደከሙ ቢደክሙም እስካሁን ድረስ የተሰራው ስራ ይሄ በጅምር ያለው እንዳለ ሆኖ ይሄ መጠናቀቅ አለበት። የውጭ አጥር መታጠር አለበት። ከዛ ውጭ ደግሞ ያው መምህራን ይጎድላሉ። ያሉት አሁን ሁለት መምህራን ናቸው። ለቤተ ክርስቲያኑ አገልግሎት ቤተ ክርስቲያን ቢሰራ ብቻ ምንም ስለማይሰራ የብሉያትና የሐዲሳት መምህራን፣ የድጓ መምህራን፣ የቅኔ መምህራን፣ የዝማሬ ማዋሴት መምህራን ሊቀጠሩለት ይገባል ብዬ አስባለሁ በግሌ። ይሄ ቤተ ክርስቲያን ተከተማው ጋር ተያይዞ
ያለና የሁሉም አድባራት እንደ ተጠሪ ወይም አከል ሆኖ የተቀመጠ ነው ያለው። ከተሰራም ቅርብ ጊዜ ነው። አሁን እንትን ችግር አለበት የመብራት መቆራረጥ። ሁልጊዜ መብራት ወደዚህ እየመጣ አገልግሎት አይሰጥም እና ሶላር እንዲያው ቢሟላለት እሱን ቢያገኝ መልካም ነው። የውስጥ መብራት ፊኒሽንጎች የሚቀሩት ነገር አለ። ዘመናዊ መብራቶች የሉትም፣ ተራ መብራት ነው ያለው። የዝርጋታ ችግር አለበት። እሱ እንደ አዲስ መሰራት መቻል አለበት። ለዚህ ደግሞ ራሱን የቻለ ሙያተኛ እንፈልጋለን በእኛ በኩል። ስለዚህ እሱ አስተዋጽኦ የሚያደርግልን ሰው በተለይ እንደው ይህንን ቤተ ክርስቲያንን አይቶ ወደፊትም መስራት እንደው እንቀጥላለን የሚል ሰው እና ስዕለቱ የሰማውም ሰው አሁን ይህንንም የሚከታተልንም ሰው ካለ ውስጥ ያለውን በተለይ ውስጥ ያለውን የመብራት ፊኒሽንግ ስራዎች ላይ በጣም በርካቶች ናቸው። ካህናት ከሚቆሙበት ፊት ለፊት በተሰራው ቅድስቱ ላይ ምንም አይነት ስዕል የለውም። እንዲያውም ይቻል ቢሆን እሱ የስሉስ ቅዱስ ስላሴ ስዕል በዛ ቦታ ላይ እንደሚያስፈልገው። ሌላው ደጀ ሰላም የለውም። እንግዲህ አንድ ክርስቲያን እረፍት አድርጎ ወደዚች ወደ ቤተ ክርስቲያን ሲመጣ መጀመሪያ ደጀ ሰላም ነው የሚገባው። ጸሎተ ፍታቱ፣ ስርዓተ ግንዘቱ በዛው የሚደረሰው ትእዛዙ ቃሉ ስላለ ያ ተፈጽሞ ወደ መሬት ግብአት በሚደረግበት ሰዓት የሚያርፍበት ደጀ ሰላም አልተሰራለትም። እነዚህ በህንፃ ቤተ ክርስቲያኑ ግንባታ ወቅት የተስተዋሉና ስራውን ለማጠናቀቅ እንቅፋት የሆኑ ችግሮችን በተመለከተ በወቅቱ የቤተ ክርስቲያኑን የልማት ስራ ለጎበኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሃይማኖት እውቀት ማስፋፊያ ማህበር መስራችና የበላይ ኃላፊ ተገልጾላቸው ነበር። ስላሳ ግርት ወረዳ ታላቅነት ብዙ ስራዎች ብዙ ገቢረ ተአምራት የተሰራበት ስለ ገኑ ጊዮርጊስ አሁን ጣሊያን እዚህ ውጊያ ሲያካሂድ 36 ቦምብ እላው ላይ ሳር ቤተ ክርስቲያን ላይ ፈሶበት ምንም ነገር ሳይነካው እንደውም ሳር ከሳሩ ላይ ተን የዝናብ ተን እንደፈሰሰ ይህን የሚያስረዳ ይሄ ሁሉ ታሪክ ቢነገር ይህ ወረዳ እጅግ ይነቃ ነበር፣ አገልግሎትም ይበዛ ይሆን ነበር። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። ሰው ሊያስቀድስ ሊጸልይ ሲመጣ እዚህ ግቢ ውስጥ ምንም መጠለያ ነገር የለውም። እንደዚህ ለዚህ ምቹ አይደለም። አሁን ቦታው ነው ምቹ። እኛ ምቹ ሁኔታ መፍጠር ስላለብን ይችንም የተሻለ እኛም የራሳችን አድርገን ሌላም እንዲደጉመን ነው። ሁለተኛ ውስጡ ላይ ያለው የመብራት ችግሮች አሉበት። እሱን በአዲስ መልክ ለመዘርጋት አስበናል። ይሄ ደግሞ ባለሙያዎች በተለይ ክህነት ያላቸው ባለሙያዎች ቢገኙ የተሻለ ነው። ለመብራቱ ሶራሉን እኔ እገዛለሁ። ወደ 80 ሺህ ብር ነው የሚፈጀው ከነ ድምፅ ማጉያው። ይህንን እንደዚህ እስከዚህ በሩ ድረስ የሚደርሰውን ቆርቆሮ እኔ እሰጣችኋለሁ። አመሰግናለሁ። ጸልዩልኝ ገብረ መስቀል። በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። የዚህን የቅዱስ እግዚአብሔር አብ ቤተ ክርስቲያንን ለመሳለምና ከስፍራው በረከትን ለመሳተፍ የሚሹ ሁሉ ኅዳር 13 እንደሚከብርና ምእመናን ወደ ስፍራው በመጓዝ ከቦታው በረከት መሳተፍ እንዲችሉ ጥሪ ቀርቧል። እዚህ አካባቢም የነበራችሁ ከዚህ አካባቢ ከስራ ተቀይራችሁ ሄዳችሁ እንደው ስዕለቱም የሰማችሁ የእግዚአብሔር አብ ወዳጆች ሆናችሁ በዛ ዕለት ተገኝታችሁ በዓለ ንግሱንም አክብራችሁ እዚህ ራሱ ማድረግ አለብን የምትሉትን ነገር የቸገረንን ነገር ላይ እንድታግዙንና ውስጡን ሁኔታውን አይታችሁ እኛ በምንነግራችሁ ሰው በሚያስተላልፍ በአይን አይታችሁ እዚህ ያለውን ቦታ ላይ የጎደሉትን ነገሮች እንድታሟሉን የሚል መልእክት አለኝ። እግዚአብሔር የተመሰገነ ይሁን። ይሄ ደጋ ይባላል። የእናቴ
አካባቢ ወይም የናቴ ተወለደችበት አካባቢ ነው። ከዚህ በታች ደግሞ ወደ 4 ሰዓት 3 ሰዓት ተኩል ያስኬዳል የአባቴ አገር ወደ ታች። እነሱ ሁለቱ ተገናኝተው እንግዲህ ከቆላና ከደጋ ያው 11 ልጆች አፍርተዋል። 11ዎቻችንም እግዚአብሔር ይመስገን እዝ ደርሰናል። ስለዚህ ይሄ የበረከት ቦታ የረዴት ቦታ እናቴም አባቴም እዝ ጸልየው እግዚአብሔር አላሳፈራቸው መጨረሻቸውም ደግሞ እዝ ሆኗል። አምልኮተ ባዕድ ከሁሉም ይወገድ። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በብህትውና ዘመናቸው በዋሻ ሳሉ ሰዎች እየተሰበሰቡ የሚያመልኩትን ዛፍ የቅዱስ ሚካኤልን ኤኮስ ደግመህ ቶሎ ቁረጥ የሚል ትእዛዝ ስለመጣላቸው ከዋሻቸው ወጥተው ሕዝቡ አድባር እያሉ ወደሚያመልኩት ዛፍ ሄደው ጸሎት ካደረጉ በኋላ ዛፉን ቆርጠው ጣሉት። በጣም ትልቅ ስለነበር ጩኸቱ የሀገሩን ሕዝብ ቀሰቀሰው፣ ጩኸትም ሆነ። ከዚህ በኋላ ለእስርም ተዳርገው እንደነበር ታሪካቸው ያስረዳል። አምልኮተ ባዕድ ከሁሉም ይወገድ በሚል ጣዖት፣ ጥንቆላ፣ ሟርት፣ ሞራ መግለጥ፣ አስማት፣ መተት፣ ድግምት፣ መናፍስትን መጥራትና ሌሎች አይነት አላስፈላጊ የሆኑና የአምልኮተ ባዕድ አይነቶችና ተግባራት የሆኑ ሁሉ ይወገዱ ዘንድ በማስተማር የአካባቢውን ሕዝብ ወደ እውነተኛ አምልኮተ እግዚአብሔር እንዲመለሱ በማድረግ የስብከተ ወንጌል አገልግሎታቸውን በጊና አገር በዚሁ አካባቢ እንደጀመሩ ታሪካቸው ያስረዳል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። ለመረጃዎቻችን በየመሃሉ እንደ ምንጭ የተጠቀምነው በጊና አገር ቅዱስ እግዚአብሔር አብ በተዘጋጀው መጽሔት ያገኘነውን አስደናቂ ተአምር ደግሞ እናስደምጣችሁ። ሰውየው ተወልደው ያደጉት በዛው በአማራ ክልል በሰሜን ሸዋ ዞን በአሳግርት ወረዳ በመገዘዝና ወነበሪ ቀበሌ የጦ ማርያም በሚባል አካባቢ ነው። ስማቸው አቶ ወልዴ ገብረ መድን ሲባል አብዛኞች ዶክተር ወልዴ እያሉ ነው የሚጠሯቸው። ዶክተር የተባሉበትን ጉዳይ ከአስደናቂው ተአምር ቀጥሎ ገልጸዋለሁ። አስደናቂው ተአምር ግን ይህ ነው። ግለሰቡ ሲጠየቁ ከ30 ዓመታት በፊት እንደሆነ ነው የሚናገሩት። በድንገተኛ በሽታ ታመው ቤተሰቦቻቸው ወደ ሐኪም እንውሰዳቸው በማለት በመመካከር ላይ ሳሉ ድንገት ከዚህ ዓለም በሞት ይለያሉ። በቤተሰባቸውና በወዳጅ ዘመዶቻቸው መሪር ሐዘን ተከሰተ። ሰው ሲሞት መደረግ የሚገባው ሥርዓት ሁሉ ተከወነ። ከየአካባቢው ወዳጅ ዘመዱ ሁሉ ተጠራርቶ እድርተኞችም በጥሩምባ ተሰባስበው ድብልቅልቅ ባለ ለቅሶና ዋይታ አስከሬኑን ወጣቶች ተሸክመውት ከመኖሪያቸው ወደ ቀብር ስፍራ በመጓዝ ላይ ሳሉ ድንገት ያልታሰበ ነገር ተከሰተ። ተሸክመው የተጓዙት ሳጥን ውስጥ የሚገኘው አስክሬን ሳጥኑን እያንኳኳ መንፈራገጥ ጀመረ። ድንገተኛ ድንጋጤም ሆነ። እያለቀሰ ለቀብር እየተጓዘ የነበረው ሕዝብ ሳጥኑን ከቦ የሳጥኑን ተፈልቅቆ መከፈት መጠባበቅ ጀመረ። ልቡ የተንጠለጠለው ወዳጅ ዘመድ ቤተሰብ ሳጥኑ ተፈልቅቆ ሲከፈት ያልታሰበውን ነገር ይመለከታል። አቶ ወልዴ ዓይናቸውን እያቁለጨለጩ የምን ሕዝብ ነው ሲሉ አማትበው ተነሱ። ኡኡታም እልልታም ተደበላለቀ። አቶ ወልዴ መግነዛቸውን በታትነው ልብሳቸውን አስተካክለው በእግራቸው እየተረማመዱ መሄድ ጀመሩ። ለቀስተኛውንም ከጌታ ዘንድ ደርሼ መጥቻለሁ፣ አታልቅሱ፣ ደስ ይበላችሁ፣ ቸሩ መድኃኔዓለም ጠርቶኝ ወስዶኝ ሲኦልና ገነትን አስጎብኝቶኝ ትእዛዝ ሰጥቶኝ ተመልሻለሁ። እንዲህም ብሎኛል፣ ምንም አይነት ክፍያ ሳትቀበል የተቸገሩ ሰዎችን አገልግል ተብያለሁ ሲሉ መልእክቱን ተናገሩ። የመገዘዝና ወነበሪ ቀበሌ ገበሬ ማኅበር ሕዝብ በሁኔታው እጅግ በመደናገጥና በመገረም ድንቅ የአምላክ ሥራ ሲሉ አምላካቸውን አመሰገኑ። አቶ ወልዴ ገብረ መድን ከዚያች ዕለት ጀምሮ ከአምላክ በተሰጣቸው ትእዛዝና ጥበብ
ወድቀው የተሰበሩ ወገኖችን በመጠገን መገጣጠሚያ አካላቸው የተዛቡትን በማስተካከል ነፍሰ ጡር ሴቶችን በማዋለድና በባዶ እግራቸው ከሀገር ሀገር እየተንቀሳቀሱ ነፃ የሕክምና አገልግሎት ይሰጡ ጀመር። ይህኔ ነው ታዲያ አቶ ወልዴ ዶክተር ወልዴ የሚል ስያሜን ማህበረሰቡ ተስማምቶ የሰጣቸው። ዶክተር ወልዴ አይድንም በቅቶታል የተባለ ሰው ከእሳቸው ዘንድ ደርሶና በእሳቸው እጅ ታሽቶ ሲመለስ ራሱን ችሎ ቆሞ ሲንቀሳቀስ ያየ እጅግ በመገረሙ አቶ ወልዴን ዶክተር ወልዴ ይላቸዋል። የነፃ አገልግሎት ስጥ ብሎ አምላክ ቢያዛቸውም እኚህ አባት ለራሳቸውና ለቤተሰቦቻቸው ሳይሆኑ ለሕዝብ እንዳገለገሉና እንደሮጡ ዛሬ እርጅና ተጭኗቸዋልና ቀሪ ዕድሜያቸውን በመንከባከብ ከጎናቸው እንድንሆን ታሪካቸው በሰፈረበት መጽሔት ያገኘሁት መረጃ በመልእክት አስገንዝቧል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። የአብዬ ገዳም መድኃኔ ዓለም አፍሮ አይገባ መድኃኔ ዓለም ይምርሃነ ክርስቶስ ወይም አብዬና ዘመንፈስ ቅዱስ የተባሉ ሁለት መንፈሳውያን አይነ ስውራን ባህታውያን አባቶች ናቸው የመሰረቱት። ከሚኖሩበት ከመንዝ ተነስተው ቡልጋ ውስጥ ከደጋማው ቦታ ሲና ልዩ ስሙ መቃኞ ከሚባለው ቦታ አደሩ። ሁለቱም የበቁ ባህታውያን አባቶች ስለሆኑ ሌሊት በራእይ በታያቸው መሰረት ዘመንፈስ ቅዱስ የተባሉት ከደጋማው ደብር በተባለው ቦታ ላይ ሲቀሩ፣ ይምርሃነ ክርስቶስ ወይም አብዬ ደግሞ ወደ ቆላማው ቦታ ወረዱ። ወደ ምድረ በዳው አካባቢ ማረፊያ እየተባለ በሚጠራው ቦታ ሲደርሱ በማረፋቸው የቦታው ስም እንደተሰየመ ይነገራል። ባረፉበት ቦታ ሆነው አይነ ስውር ስለነበሩ ቦታው ምን ይመስላል ብለው ተከታዮቻቸውን ሲጠይቁ ዙሪያውን በገደል የተከበበ መሆኑን ይነግሯቸዋል። ይሄኔ አብዬ ወደ ፈጣሪያቸው አይኔን አብራልኝና ይህችን ሀገር ልያት ብለው ሲጠይቁ አይናቸው በራላቸው። ይሄኔ ቦታውን ተመልክተው አዳራሽ ከሚባለው ስፍራ ተቀምጠው ብዙ ባህታውያንና መነኮሳትን በመሰብሰባቸው እየበዙ ስለሄዱ እግዚአብሔርን ደስ በማሰኘታቸው በራእይ ተገልጾላቸው ከነበሩበት አዳራሽ ከተባለው ስፍራ ዝቅ ብለው ገዳሙ እንዲመሰረት አድርገዋል። ገዳሙ ከ470 እስከ 478 ዓመተ ምህረት የተመሰረተ እንደሆነ ሲነገር፣ የዋልድባ ገዳም ሲመሰረት ታቦቱ ወደ ዋልድባ ገዳም የሄደው ከዚሁ ከአብዬ ገዳም በ484 ዓመተ ምህረት በንጉሥ ኢዛና ዘመነ መንግሥት እንደነበር በታሪክ ተመዝግቧል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። ታዲያ የአብዬ ገዳም መድኃኔ ዓለም ወደ ዋልድባ ገዳም መቼና እንዴት ተጓዘ ለሚለው በቅዱስ እግዚአብሔር አብ ቤተ ክርስቲያን የተሰናዳው መጽሔት ላይ የሰፈረውን ታሪክ በአጭሩ እንመልከት። ከሰሜን ሸዋ ቡልጋ በረከት መንደር አብዬ ገዳም መድኃኔ ዓለም ቤተ ክርስቲያን ጥር 11 484 ዓመተ ምሕረት ጥምቀተ ባሕር ወርደው አድረው ቅዳሴውን መላእክት ቀደሱት። ካህናቱ ሊቀድሱ ሲሉ አንድ የበቁ አባት ተገልጸው ቅዳሴውን መላእክት እንደ ቀደሱት ነገሯቸው። በእናንተ ላይ ግን መዓት ታዞባችኋል። ኢየሩሳሌም የጌታ መቃብር ላይ ሄዳችሁ ብታለቅሱ ሊምራችሁ ይችላል አሏቸው። ታቦታቸውን ይዘው ከቤተሰቦቻቸው ጋር ጉዞ ጀመሩ። የቀደሟቸውን ሕዝቦችም አማራ ሳይንት ላይ አገኟቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም ጎልማሳ ሰው መስሎ ተገልጾላቸው የት እንደሚሄዱ ጠየቃቸው። እነሱም ኢየሩሳሌም እንደሚሄዱ ሲነግሩት እኔ እመራችኋለሁ ብሎ ስቋር በተባለው ስፍራ አደረሳቸው። እነሱም ያምራል አማሪ ነው በማለታቸው አካባቢው አማራ ሳይንት ሊባል ችሏል። በዚህ ስፍራም ኢየሱስ ክርስቶስ ራሱን ገልጾ አምላካቸው መሆኑን ሲነግራቸውና የተለያዩ ተአምራቶችን ሲያደርግ አላምን ቢሉት ምን ባደርግላችሁ ታምናላችሁ ብሎ ጠየቃቸው። ከሀገራችን ተነስተን እዚህ እስከምንደርስ በመንገድ ሞተውና ደክመው ተለይተው የቀሩ አሉ።
እነሱን የሞቱትን አስነስተህ የደከሙትን አበርትተህ በዚህ ቦታ ላይ በአንድነት ብታሳየን እናምናለን በማለታቸው የጠየቁትን በማድረጉ አምላካቸው መሆኑን አምነው ሰገዱለት። በርካታ ተአምራቶችንም አደረገላቸው። ጥር 11 484 ዓመተ ምህረት ተነስተው መጋቢት 27 485 ዓመተ ምህረት አበረታንት በተባለው ስፍራ ደርሰዋል። አቡነ ሳሙኤል ዘዋልደባ ከደብረ አባይ ሄደው ገዳሙን ያቀኑት በ1319 ዓመተ ምህረት ሲሆን 70 ዓመታትን በገዳሙ በአበምኔትነት ሲያገለግሉ ቆይተው ነው በዚያው ያረፉት። የገዳሙ አመሰራረት ከቡልጋው ከአብዬ ገዳም መነሻነት መሆኑን ለመጠቆም ነው ታሪኩን በመጠኑ ያነሳ ነው። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። የሙሴ መቃብር ደግሞ በማህበረ በኩር ቅድስት ማርያም ቀዳማዊ ግርማዊ ቀዳማዊ ኃይለ ሥላሴ በ51 ዓመተ ምህረት አሁን ያለችውን ቤተክርስቲያን ያሰራት ናቸው። እዚያ የጽዋ ማህበር ታሪክ ያለው እውነት የተመሰከረበት ሐሰት የጠፋበት ቦታ መቀመቅ የወረደበት የጽዋ ማህበር ሙሴ። ሌላውና በማህበረ በኩር ማርያም ቤተክርስቲያን አካባቢ ወይም አጠገብ በስተ ምዕራብ አቅጣጫ ከከፍታ ቦታ ላይ የመድኃኔዓለም ጽዋ ማህበር ይጠጣ ነበር። አንድ የተጎሳቆለ ደሃ ሰውም የዚህ ማህበር አባል ነበር ይባላል። የማህበርተኛው አለቃ ወይም ሙሴ ለዚህ ደሃ ሰው ከጽዋው የመጨረሻውን አንጠፍጥፎ ከዳቦም ሽራፊ ጠርዝ ወርወር ያደርግለት ነበር። ከዕለታት በአንደኛው ዕለት ምስኪኑ ሰው የመድኃኔዓለም ማህበሩን የመክፈያው ወይም የመደገሻው ጊዜ ደረሰ። በመድኃኔዓለም ስም ሲጠጣ የነበረውን ጽዋ በስሙ ሊከፍል ጽዋውን ከቤቱ ወሰደ። ቤቱ እጅግ የጠበበች በመሆኗ ከሶስት ሰው በላይ የምትይዝ አትመስልም ነበር። ነገር ግን አንድ ሰው ሲገባ በዚያው መጠን እየሰፋች ስትሄድ ማህበርተኞች እጅግ መገረምና መደመም ጀመሩ። ጠላው ሲቀዳ ወይነ ቃና፣ ዳቦውም ሲቀርብ ህብስተ መና ሆኖ አገኙት። ሙሴ ወይም የማህበርተኞቹ አለቃ ደጋሹን ደሃ ሰው ከወትሮው መቀመጫ ከዳር ወደ መሃል እንዲገባና ከማኅበርተኛው መካከል እንዲቀመጥ ጥያቄ ቢያቀርብለት የወትሮ መቀመጫዬን አልለቅም አለ። ጠላውንም ለድሃው ሰው ቅድሚያ ሊቀዳለት ሲጠጋ እኔ እንደ ልማዴ በመጨረሻ ነው ሲል መለሰለት። ዳቦውንም ቆርሶ ከፍ ያለውን ያዝ ቢለው አይ አይሆንም፣ እንደ ልማዴ ቁራሽ ጠርዝ ይበቃኛል አለ። ማኅበርተኞች በአንድ ፊት የድግሱ መዋጣትና ልዩ መሆን፣ በሌላ በኩል ጠባቧ ቤት ሰው በገባ ቁጥር እየሰፋች ሁሉንም ማህበርተኞች አጠቃላ መያዟ ጥያቄ ሆኖባቸዋል። በዚህ መሃል ድሃው ሰው እንደ ልማዴ መጨረሻ ላይ ማለቱና ከበራፍ መቀመጡ ውስጣቸውን ረብሾታል። ሙሴ አዳልቷል ማለት ነው ሲሉ ጠየቁት። ሙሴ ፈጽሞ አዳልቶ እንደማያውቅ ሁሉንም በእኩል እንደሚያስተናግድ ተናገረ። ይሄኔ ሁሉም ሙሴ ካዳላ ቅጣቱን እንዲያገኝ በአንድ ድምፅ መስቲ ትመስክር ሲሉ ፈረዱ። መስቲ ማለት ሙሴው የሚያስተናግድበት ወይም የሚጠጣበት ጽዋ ነው። መስቲ ከሙሴ እጅ ላይ ድንገት ተፈትልካ ዙሪያውን በመሽከርከር 200 ሜትር ርቀት ላይ ሙሴን አስፈንጥራ ጣለችው። ይሄኔ ሙሴውንም መሬት ተሰንጥቃ ወደ ውስጥ ከተተችው። ይህ ስፍራ ከማኅበረ በኩር ማርያም አጭር ርቀት ላይ የሚገኝ ሲሆን መቃብሩ እጅግ ጥልቀት ያለው ሲሆን እስከ ዛሬ መሬቱ ተሰንጥቆ የሙሴ መቃብር እየተባለ ይጠራል። የነቢያቱን አለቃ ሙሴ ማለት አይደለም። ሰዎች ምናልባት ይህንን ተሳሳትክ ብለው እንደ እንትን የተሳሳተ ግንዛቤ እንዳይወስዱብኝ የጽዋ ማህበር ሙሴ የዛ መቁን ብታውት ልዩ ተአምር ነው። ይህ የተገለጸው የማኅበረ በኩር ማርያም ቤተ ክርስቲያን በሰሜን ሸዋ ዞን በአሳግርት ወረዳ ውስጥ የሚገኝ ነው። አመሰራረቱ ከመንዝ አካባቢ የመጡ አሰራ ክርስቶስ፣ ፋሲለደስ፣ ዘኪዮስና ስቡህ ሚካኤል የተባሉ ሰዎች ቀይ አፈር በተባለው ስፍራ ሲደርሱ ስቡህ ሚካኤልን ትተው ሦስቱ አባቶች ከተራራው አናት መውጣት እንዳለባቸው ነግረዋቸው ወደ ተራራ በመውጣት
ይህ ቦታ የእግዚአብሔር መመስገኛ የተባረከ የተቀደሰ ቦታ ነው ብለው ቤተ ክርስቲያኗን እንደመሰረቷት ቀጥለውም ስቡህ ሚካኤል ከተራራው ዝቅ ብለው እግዚአብሔር ባዘዛቸው ቦታ ላይ የቀያፈር ሚካኤልን እንደመሰረቱትና አካባቢውም በእነዚሁ የቤተ ክርስቲያን አባቶች ተሰይሞ ስሙን እንደያዘ መረጃ ያመለክታል። የማኅበረ በኩር ማርያም ጸበሏ እጅግ ፈዋሽ፣ ማንኛውም አቅመ ደካማ ጭምር እንደፈለገው ተረማምዶ ከጸበሏ ደርሶና ተጠምቆ እንዲመለስ የተመቻቸ ስፍራ ነው። እመቤታችን ቅድስት ድንግል ማርያም በስደቷ ጊዜ በዚሁ ስፍራ ላይ ለአንድ ወር እንደተቀመጠችና ወደ አንኮበር እመምረት ቦታ እንደሄደች ይነገራል። የዚህ የአሳግርት ወረዳ ማኅበረ በኩር ማርያም አጠቃላይ ታሪክ በግሸን ማርያም በሚገኘው ጤፉት መጽሐፍ ላይ ሰፍሮ እንደሚገኝ ይነገራል። በሌላ ዝግጅት እስከምንገናኝ ሰላም ቆዩልን። ሰላም እግዚአብሔር ከሁላችን ጋር ይሁን።